everyone እንዴት ናችሁ? እንኳን ወደ ቻናሌ መጣችሁ። በዛሬው ቪዲዮ ላይ የምናወራው እንግዲህ ስራ ለመቀጠር ኢንተርቪው ስትሄዱ ምን ነገሮችን ማዘጋጀት አለባችሁ የሚለውንና እንዲሁም ደግሞ ኢንተርቪው ታይም ላይ ምን ነገሮችን ማድረግ አለባችሁ የሚሉትን ቲፖችን በደንብ አድርጌ አስረዳችኋለሁ። ናው እንደምታውቁት እንግዲህ ከዚህ በፊት ኦሬዲ ስለ ስራ የመሳሰሉ ነገሮች ምን ማድረግ እንዳለባችሁ በዲቴል ኦሬዲ ቪዲዮ ሰርቼበታለሁ and ምናልባት እሱን ካላያችሁ ሂድና ተመልከቱት። ነገር ግን ዛሬ የምነግራችሁ እንደምን መሰላችሁ it's all about preparation, okay? So ወደ ገደለው እንግባ። ስራ ስለመቀጠር ስናወራ በመጀመሪያ ማወቅ ያለባችሁ ምንድነው መሰላችሁ እዚህ ኢትዮጵያ ሀገር ውስጥ ድርጅቶችን ለሁለት ክፈሏቸው ማለትም መንግስትና የግል። ናው ዩዥዋሊ የግልና የመንግስት መስሪያ ቤቶች የሚቀጥሩበት ስታይል ሁለቱ ይለያያል። እሱ ላይ በርግጥ አሁን ዲቴል መግባት አልችልም። ነገር ግን ኤኒዌይስ የዛሬን ቪዲዮ ስነግራችሁ በሁለት የከፈልኳቸው ካታጎሪዎች አሉ። እሱ ምንድነው ገና ኢንተርቪው ከመሄዳችሁ በፊትና ኢንተርቪው ደግሞ ከገባችሁ በኋላ ማድረግ ያለባችሁ ነገር። ኦኬ ወደ ቪዲዮ ከመግባቴ በፊት አንድ አንደርስታንድ እንድታደርጉ የምፈልገው ነገር ምንድነው እኔ ኦሬዲ ለብዙ ስራዎች ኢንተርቪው አድርጌ አቃለሁ እንዲሁም ደግሞ ሰዎችንም ለመቅጠር ኢንተርቪው አድርጌ አቃለሁ። so I know what I'm talking about ይሄን ነገር ስላችሁ especially ደግሞ መጨረሻ ላይ የምሰጣችሁ ቲፕ is በጣም ጎልደን so እስከ መጨረሻ ድረስ ማየት እንዳትረሱ። ምናልባት ደግሞ የሚረዳ ሰው ሊኖር ይችላል የምትሉት ሰው ካለ just share አድርጉላ you know like sharing is caring so yeah do that እሺ so የመጀመሪያው መጀመሪያ ኢንተርቪው ከመግባታችሁ በፊት ምንድነው ማዘጋጀት ያለባችሁ? በጣም ሲምፕል እና ቀለል አድርጌ ሁለት ነገሮችን አዘጋጁ። የመጀመሪያ እንደምታውቁት ሲቪያችሁ ነው። ናው ስለ ሲቪ ሲመጣ አብዛኞቻችን ጉግል ላይ ያገኘነውን ወይ ደግሞ ከሰዎች ተበድረን ኮፒ ፔስት አድርገን የኛን ነገር እናስገባበታለን which actually ያ ነገር ጥሩ ሆኖ ሳለ ነገር ግን ሲቪ ላይ አንዳንድ ነገሮችን በመቀየር ብቻ ትንሽ አንድ ስቴፕ ፈርዘር መሄድ እንድትችሉ የሚያረጋችሁ ነገር አለ። በነገራችን ላይ ኦፍ ቶፒክ ማለት ነው እኔ የትም ቦታ ስቀጠር ሲቪ just as a protocol እንጂ ማስገባው usually ተጠይቄ አላቅም። ስለዚህ ለዛ ነው ሲቪያችሁ ላይ ያን ያህል አትጨናነቁ የምላችሁ ከዚህ በፊትም ጀምሮ ማለት ነው። በኤኒዌይ ሲቪ ካስገባችሁ አይቀር ምን ማድረግ አለባችሁ? obviously ጀነራል የሆነውን ነገር ልነግራችሁ አልችልም። ስማችሁን፣ ኤክስፒሪየንስ፣ ትምህርት ቤት እሱን ኦሬዲ ታውቃላችሁ። የመጀመሪያው ነገር ፎከስ ማድረግ ያለባችሁ is your work experience። አብዛኛው ሰው ሲቪ ሲጽፍ የሚሳሳተው ነገር ምንድነው ግዴታ የስራ ኤክስፒሪየንስ ብሎ እዛ ላይ ለመጻፍ የሆነ ቦታ ተቀጥራችሁ መስራት ያለባችሁ ይመስላችኋል። absolutely not you guys even ቤታችሁ ለምሳሌ ወላጆቻችሁ ዘመዳችሁ or whatever ማለት ነው ክረምት ለት or ደግሞ የሆነ ታይም ላይ አግዙም ብለው የሆነ ስራ ከሰጧችሁ guys include that's also ራሱን የቻለ የwork experience እሺ so እኔ to be honest like honestly speaking I think 15 ዓመቴ ነበር የመጀመሪያ ስራዬን ሲይዝ ማለት ነው። እሱንም አባቴ ጋር ነበርኩ። አባቴ ዛን ጊዜ ችግኞች ምናምን ነገር ሲሸጥ ስለነበር literally the whole company ጥሎልኝ ነበር የሚሄደው። ምናልባት የምታውቁ ከሆነ ድሮ ጊዜ ችግኝ ለመሸጥ just የሆነ ኤሪያ አለ ሰዎች መጥተው ይገዛሉ ምናምን ነገር እና እኔ እንዳለ አትክልቱን መሸምደድ ነበረብኝ በቃሌ ዋጋዎቹን ሸመድዳለሁ። literally customer handling was on point to the point like tip ራሱ ይሰጠኝ ነበር and I was just 15 years ጊዜ I am really proud of myself ስለዚህ ምላችሁ ነገር ምንድነው work experience ስታስቀምጡ ግዴታ የሆነ ቦታ ተቀጥራችሁ የሰራችሁት ብቻ ሳይሆን anything የምታስቡት ነገር ካለ even ለምን ለአንድ ሳምንት አትሆንም አስገቡት and when you do that guys ወሮችን አትጥቀሱ ቀንም አትጥቀሱ maybe እሺ ወር ለታስገቡ ትችላላችሁ but እኔ ሃይለኛ ሪከመንድ ማድረጋችሁ ዓመተ ምህረት ብቻ አስገቡ if እንበለና ያንን ስራ ይሰራችሁ ደግሞ በተመሳሳይ ዓመት ውስጥ ከሆነ ወርን ተጠቀሙ ግን you know አንድ ሁለት ወር ገፋ ብታረጉም like really doesn't matter guys CV ላይ ሲመጣ you can lie about it እሺ trust me ይሄ ማን like የትኛውም ቦታ ላይ መጥቶ ሊከሰኝ አይችልም because everybody lies CV ላይ ሲመጣ you don't have to be 100% true እሱን ብቻ ደግሞ ሳይሆን ያን ያህልም ደግሞ ዋሹ ማለት አይደለም። አትቀባጥሩ እዛ ላይ ያልሰራችሁትን ነገር instead የሰራችሁት ነገር ከሆነ አስቀምጡ ግን ፖሊሽ ማድረግን እንዳትረሱ። ዋሹ ስላችሁ ፖሊሽ አድርጉ ነው እንጂ ያላደረጋችሁት ነገር አድርጋለሁ ብላችሁ ጻፉ ማለት አይደለም። እንዳትሳሳቱ። ሁለተኛው ደግሞ all the time በተለይ ደግሞ ገና አዲስ ተመራቂ ሰዎች ካላችሁ ስማችሁን ከጻፋችሁ በኋላ ታይትል ለራሳችሁ አስቀምጡ። ዶንት ሴሌክት ጽዮን አበበ ነው ስሜ ከዛስ there's nothing no always ስማችሁ ከዛ በኋላ we need title ማለትም ከዚህ በፊት የሰራችሁት ስራ ካለ ያ ፖዚሽን ስሙ ማለት ነው። እንበልና ማናጀር ከሆናችሁ say ማናጀር by the way አንድ ሰው ራሱ ማኔጅ ብታረጉ you can say that ምናልባት ሴልስ ላይ ከሆነ ስማችሁን ከዛ ሴልስ እንደዚህ የሆነ ነገር ማርኬቲንግ እንደዚህ የሆነ ነገር ሶሻል ሚዲያ እንደዚህ always ከስማችሁ አጠገብ ታይትል ያስፈልጋል። ይሄኛው even ደሞዛችሁ ላይ will play ትልቅ ሮል guys ለራሳችሁ ታይትል ከሰጣችሁ that implies that
ቀጣሪያችሁ ኦኬ ከዚህ በፊት የሚሰራበት መስሪያ ቤት እንደዚህ አይነት ነገር ነበር ኦር ደግሞ ፖዚሽኑ ይሄ ነበር ኦር ደግሞ ትልቅ መሆን አለበት kind of impression ይሰጣል and ይሄን ነገር ደግሞ ስላችሁ አይ ነው ብዙ ጊዜ ኦቨርሉክ የሚደረግ ነገር ስለሆነ ነው እሺ so always experience ኖራችሁም አልኖራችሁም አዲስ ተመራቂ ሆኑ አትሆኑም it doesn't matter find a way ከስማችሁ አጠገብ ታይትል የምታስቀምጡበት so that ሌላ ቦታ ላይ ሄዳችሁ ስትቀጠሩ exactly they know የት ቦታ ማስቀመጥ እንዳለባቸው እናንተን ማለት ነው በሶስተኛ ደረጃ ሪከመንድ የማረጋችሁ ነገር ደግሞ ምንድነው መሰላችሁ የተመረቃችሁበትን ዓመተ ምህረት አታስቀምጡ always like ምናልባት የትምህርት እንትናም ነገር ከተባላችሁ እዛ ላይ say like እንደዚህ ዩኒቨርሲቲ በእንደዚህ ሜጀር ተመርቄያለሁ they don't need to know exactly መቼ እንደተመረቃችሁ unless they ask you guys አብዛኛውን ጊዜ ኢንተርቪው የሚያደርጓችሁ ሰዎች ማለት ነው የት እንደተማራችሁ ማየት ይፈልጋሉ obviously ግን በምን ዓመተ ምህረት ተመረቃችሁ really ያን ያህል ማተር አያደርግም unless በጣም ዲቴል ኦሪየንትድ የሆኑ ሰዎች ካሉ ነው በቅር ማለት ነው ይሄ ምን ያግዛችኋል መሰላችሁ አንደኛ ገና የተመረቃችሁት በቅርብ ከሆነ then nobody wants you ለምን ኤክስፒሪየንስ ያላችሁም ተብሎ ስለሚታሰብ even though ከዚህ በፊት ማአት ኤክስፒሪየንስ ቢኖራችሁ now እኔ ከራሴ ፐርሰናል ኤክስፒሪየንስ ልንገራችሁ እኔ ግቢ ስገባ ማለት ነው አይ ላይክ እንደምታውቁት ሰከንድ ይር ፈርስት ሴሚስተር ላይ ነው የመጀመሪያ ስራዬን ያስኩት ኦኬ ሶ ያ ማለት ኦል ዘ ታይም ትምህርቴን እየተማርኩ ስራ እሰራ ነበር ስለዚህ the moment ተመርቄ ስወጣ ሌላ መስሪያ ቤት ልቀጠር ሲሄድ I didn't mention መቼ እንደተመረቅኩ ለምን because ያ ሁሉ 3 አመት የሰራውበትን እንዳለ በዜሮ ያጣፋብኛል and I'm not going to take that risk ደግሞ ለኔ to be honest ስራ ይቀድማል ከትምህርት ይልቅ I'm just a hustler እንደዛ ብላችሁ አስቡ so እናንተ ጋርም ሲሆን do the same thing እሺ ዓመተ ምህረታችሁን completely አጥፉት nobody cares በስንት ዓመተ ምህረት ተመረቃችሁ just የተመረቃችሁ maybe ብትችሉ ደግሞ GPAችሁ ጥሩ ከሆነ GPA አስቀምጡ which again really doesn't matter ምክንያቱም አብዛኛው ድርጅት ከቁጥራችሁ ጋር ጉዳይ የለውም አብዛኛው ድርጅት የሚፈልገው እኔ መስሪያ ቤት ባመጣክ ምን ትሰራልኛለህ ነው ምን አይነት ኤክስፒሪየንስ አለክ ነው ምን ቫልዩ አድ ታደርጋለህ ነው nobody cares about your GPA but እንበለና በጣም አሪፍ ከሆነ sure included አንዳንድ ሰዎች ነው they like to see it now CVያችሁን እንግዲህ በደንብ እንደዚህ አጠናቅራችሁ ከሰራችሁ በኋላ ወደ ሁለተኛው ፖይንት ደግሞ ልሰዳችሁ still the same category ኢንተርቪው ከመደረጋችሁ በፊት now ይሄኛው ደግሞ በጣም highly literally ከሌላው ሰው 5-6 ስቴፕ further የሚያስኬዳችሁ ነገር እንደሆነ ታውቃላችሁ ለኢንተርቪው ከመሄዳችሁ በፊት ስለ ካምፓኒው ጥንቅቅ አድርጋችሁ እወቁ I hate it when people even now ለምሳሌ I do YouTube አይደለ like ስለ thumbnail design or editing ምናምን ነገር suggest ያደርጉ and then I ask them አንዳንድ ጥያቄዎችን and የሚነግሩኝ ነገር tells me that they have no clue ቻናሌ ስለምን እንደሆነ ምን አይነት ነገሮችን really admire እንደማድረግ የመሳሰሉ ነገሮች and that piss me off I don't want to talk to you so እንደዚህ ብላችሁ አስቡ ለምሳሌ እኔን ቻናል ስታዩ ከሌላ YouTube ቻናሎች በምን ለየት ይላል የመጀመሪያው there is no editing okay I don't like ጋጋጫ ተጣጣ ነገር and then you know I tried sometimes like you know እናንተን ቦር አውት እንዳላደርግ ብዬ እንትኖችን ለማስቀመጥ ሞክራለሁ and then አስፈላጊም ከሆነ of course አስቀምጣለሁ ከዛ በተረፈ ግን እኔ የኔ ቻናል basically ምክር ነው advice ነው አይደለ so እንደዛ ከሆነ I need attention ቁጭ ብላችሁ ስትመለከቱ you need to lock in እና ማዳመጥ until the end አለበለዚያ ግን በመሃል ይፋይዱ that's just going to be a distraction yes አንዳንድ ሰዎች ቪዥዋል ለርነር የሆኑ ሰዎች ምናልባት እንደዚህ አይነት ኤዲቲንግ ቢገባ more understand ሊያደርጉ ይችላሉ but that's not my style okay that's not me so እኔ እንደዚህ አይነት ስታይል ከተጠቀምኩኝ that ኤዲተሮችም ሲመጡ or whatever I wish kind of የኔ ነገር understand አድርገው ቢሰሩ ያ ማለት ግን አንደርስታንድ ታደርጉ የምፈልገው ነገር ምንድነው just because የኔ ቪዲዮዎች ሮ ስለሆኑ it doesn't mean እናንተም ሮ አድርጋችሁ ኤዲት አድርጉልኝ ማለትም አይደለም I want creativity because you know ስቀጥራችሁ I'm literally expecting እናንተ you're gonna bring something to the table እና I'm gonna be so proud of you እና በቃ I want to work with you and ምናልባት ወደፊት ነው ኢዲያ ደሞዝ ጨምሪ ራሱ ብትሉኝ I need to make that happen ገብታችኋል so just like that እናንተም ኢንተርቪው ከመደረጋችሁ በፊት ስለ ድርጅቱ ከራስ እስከ እግሩ ድረስ በረንብ አድርጋችሁ ወቁ ጉግል አድርጉ ሶሻል ሚዲያ ላይ ፈልጓቸው ምንድናቸው ምንድነው የሚሰሩት ምንድነው ስትሪንግዛቸው ምንድነው each and everything ልክ እንደ ኦነሩ ሆናችሁ እወቁት so that ኢንተርቪው ላይ ስትሄዱ ዝም ብላችሁ አትቀባጥሩ or ደግሞ ይሄ one to one አይነት እንትን ያሉ like እነሱ ይጠይቃሉ እናንተ ትመልሳላችሁ no make it engaging okay ለዚህም ነው ስለ ካምፓኒው ቀድማችሁ ማወቅ ተመኑኝ ይሄንን ስናገር እዛ ቦታ ላይ ለኢንተርቪው ከሚመጡት ሰዎች ይልቅ it will give you another bump like ፖዚሽኑን ለማግኘት ማለት ነው alright ስለዚህ እዚህ ነገር ላይ አትተኙበት ስለ ካምፓኒው እወቁ ስለ ድርጅቱ እወቁ ማናችሁ ታለ እወቁ do your research before you go there alright
በጣም አሪፍ ነው። ወደ ሁለተኛ ፖይንት እንግባ which is already ከገባችሁ በኋላስ ኢንተርቪው ሰዓት ደረሰ ተጠራችሁ what should you do? የመጀመሪያው ነገር I see this አብዛኛው ቦታ ላይ I know you guys ገና ስትገቡ በጣም ነርቨስ ናችሁ እትትት ያላችሁ ነው I get you okay everybody's nervous እንደዛ አይነት ቦታ ላይ ሲል but ያንን ነርቨስነታችሁን guys ውጪ ጨርሳችሁ ነው and sometimes የሆነ ትሪኮችን ተጠቀሙ ለምሳሌ እኔ I like to do like breathing exercise okay 5 ሰከንድ ወስዳለሁ ለራሴ I breathe አንዳንዴ 1 ደቂቃ መውሰድ ካለብኝ I breathe እና ረጋ ብዬ calm ሆኜ እገባለሁ ሁለተኛው ደግሞ I smile usually በተለይ ደግሞ ትላልቅ መድረኮች ላይ ምናምን ነገር ሲገባ በጣም ነው የሚያስፈራኝ እነዛ አይኖች ምናምን ነገር ሳይ so what I like to do is to be honest እየሳኩኝ ምናምን ነገር እገባለሁ and then you have to greet them first እሺ so የመጀመሪያው አድቫይስ ማረጋችሁ ነገር always ገና ኢንተርቪው ጋር ስትገቡ in that room ማለት ነው with a smile everybody ሄዳችሁ shake hands don't do like oh ሰላም ነው okay and then sit down no go ahead እየሳቃችሁ shake them ሁሉንም and then like say like oh, okay how was your day so when you do that ለምን ታውቃላችሁ again it's all about psychology okay so ስትገቡ you know ከናንተ በፊት already የገባው ሰው ነበር probably በጣም አናዷቸዋል or probably they say like ይሄ ሰው እንኳን አይሆንም whatever ሊሉ ይችላል right but እናንተ ያንን cycle break ስታደርጉት unforgettable የሆነ momenትን create ማድረግ ትችላላችሁ and first impression በጣም can go a long way እሺ so always make sure first impression is memorable so እዛ ስትገቡ ማንም smile greet them shake hands and even ask them how was your day እንዴት እየደላችሁ ነው ኢንተርቪው አይደለ I know right so let's get to it ገብታችኋል so it's like you own the room you owe them you know as if የነሱ ፓርትነር እንደሆናችሁ ነው እያወራችሁ ያላችሁት simple psychology can go a long way simple as that ሁለተኛው ደግሞ እዚህ ካቴጎሪ ላይ የምናወራው ደግሞ እንደምሳላችሁ definitely ነገር ሰምታችሁ ሊሆን ይችላል is dress for the job you want not the job you have ምን ማለት ነው of course like ይሄን ስራ ልትቀጠሩ ስትሄዱ already ምናልባት የሆነ ስራ ሊኖራችሁ ይችላል or ደግሞ የላችሁም just personalityያችሁ ነው don't bring that into that room and instead ለምትፈልጉት ስራ ለብሳችሁ ሂዱ now በዚህ እንኳን ሴቶች አይታሙም I know whereas ግን ወንዶች ጋር I see this like hoodie አድርገው ኖርማል ሸሚዝ አድርገው ጫማቸው sneaker or something honey no ምክንያቱም እናንተ እዛ ቦታ ላይ ስትቀጠሩ ሪፕሬዘንት የምታደርጉት ድርጅቱን ነው so እኔ ለምሳሌ እንደዚህ አይነት ትልቅ ካምፓኒ ቢኖረኝ at all I don't want my employees እንደዚህ የቤት ልብስ አድርገው እንዲመጡ guys dress up ጸጉራችሁን ተቆረጡ really look polished ጫማችሁን አግነ be presentable and when I say this ደግሞ ሰርግ ቤት እንደምትሄዱ ለብሳችሁ ነው ማለት ደግሞ አይደለም okay know your style balance it out and do that ችግር የለውም okay እኔ ካኪና ቲሸርት አድርጋችሁ ልመጡ ትችላላችሁ but make sure the color is matched okay make sure the color is በጣም vibrant እንደዚህ አይነት ኢምፕሬሽኖችን simply በማድረግ you can actually win the prize simple as that በጣም ሞዴላት አንድ ጂም ሮን ሲናገር ምን አለ መሰላችሁ successful መሆን ከፈለጋችሁ then successful ሰዎች የሚያደርጉትን ነገር ኮፒ አድርጉ ብሎ ተናገረ I'm like የመጀመሪያ አካባቢ ላይ እንደሰማሁት አልገባኝም ነበር but I had this boss ማለት ነው እኔ I really admire him I really like አልገባችሁም until now really በጣም praise የማደርገው ሰው ነው simply ከሱ ማለት ነው የተማርኩት ነገር ምን ታውቃላችሁ like I see him አንዳንድ ጊዜ ባንክ ቤት ሲሄድ የሚለብሰው ልብስ ኢንቨስተሮች ጋር ሲሄድ የሚለብሰው ልብስ ሚቲንግ ላይ ሲሄድ የሚለብሰው ልብስ always ይለያያል እና እሱም ብቻ ሳይሆን ጥቃቅን ነገሮች ላይ የሚያደርገው ሰዓት የሚያደርገው ጫማ የሚይዘው ቦርሳ ሁሉ ጊዜ ይለያያል እና አስከም like hey Dagi like ዳግም ነው ስሙ እና like hey Dagi why do you always do this I see you እንደዚህ ነገር ስታርቅ እኔ ደግሞ በጣም ዲቴል ኦሪየንትድ የሆንኩ ሰው ነኝ ከሰዎች እርምጃችሁን እንኳን ቢሆን ኮፒ አደርጋለሁ so I asked him and he said first impression is everything አለኝ and I'm like I heard this before ግን actually ያንን ነገር ሰው ተጠቅሞት ለውጥ ሲያመጣበት ያየውት ሰው የመጀመሪያ ሰው እሱ ነው and I promise you ነገር ሲል every room የሄደበት ቦታ ዲል ያደርግ ከሆነ he makes the deal እና confident ሆኖ ይወጣል so he said it's all about the dressing and I'm like damn right so ለዛ ነው ሲኒም በተቻለ መጠን like you know you don't need to be that much at the same time but at least put on effort and we see that እሺ so next time ላይ I hope interviews ተደረጉ ተንዘላዘለ ልብስ አይዳችሁ እንዳትሄዱ okay don't do that all right ሶስተኛ ደረጃ ማድረግ ያለባችሁ ዚው ካቴጎሪ ላይ again it's በጣም important is ask the damn question look you know interview ስትደረጉ ነው ሲጠይቋችሁ እናንተ ትመልሳላችሁ ይጠይቃሉ ትመልሳላችሁ it's just one way you have to make it two way ያ ማለት ማስጨነቅ ካለባችሁ do it I'm going to tell you a story so
there's this company international የሆነ ካምፓኒ ነው ቆይቷል ትንሽ actually ለመቀጠር ሄድኩኝ and እኔ ለመቀጠር የሄድኩት to be honest የምፈልገው ፖዚሽን የለም ክሬት አላደረጉትም ኦኬ so እነሱ ደግሞ just job opening ብለው ክፍት ሲያደርጉ BA ፈልገው ነበር and I'm like ሄድኩኝ and then they asked me okay so እንደዚህ ነገር አለኝ እንደዛ ነገር አለኝ you know ask እንደዛ ነገር like ይጠይቃሉ እኔ መልሳለሁ ይጠይቃሉ መልሳለሁ ከዛ በኋላ they say like do you have any question and I'm like yeah I do have a question and they say like man I said እኔ actually የምፈልገው ፖዚሽን እንደዚህ ፖዚሽን ነው and I see you online ምንም ነገር ግን ያ ነገር የለም tell me ያንን ነገር አውቃችሁ ያላደረጋችሁት አላስፈላጊ ስለሆነ ነው or ወደፊት ለመክፈት አሳባላችሁ and they were really surprised and they said like oh my god እንደዚህ ነገር እንደሚያስፈልገን አላወቅንም and they literally opened the department for me and I got hired and I got that job now of course የኛው በጣም ሬር ነው happen የሚያደርግበት but guys really ask the question እሺ ለዛም ነው ቅድም መጀመሪያ ላይ ስገባ ምን አልኩኝ ስለ ድርጅቱ አጥንታችሁ ሂዱ ስል ዊክነሳቻቸውን በረም ባርጋችሁ እወቁ የጎደላቸው ነገር or ደግሞ ይሄ ነገር እኮ ቢኖራችሁ አሪፍ ነው የምትሉት ነገር ካለ show them tell them ይሄንን ነው የሚፈልጉት guys እንደዚህ ብላችሁ ከስቡ ተቀጥራችሁ actually not ተቀጥራችሁ okay ሐሳቤ ልሰብስብ look there is ሁለት ነገር ስራ ላይ ሲመጣ there are those who do the job okay እንደ ስራ የሚያዩ and there are those who actually ስራን እንደ ፕሮጀክት የሚያዩ for me እኔ usually ስራን እንደ ፕሮጀክት ነው ማየው and that's why ብዙ ጊዜ አንድ ቦታ አልቀመጥም because I get the job done I'm out so ምን ለማለት ፈልጌ መሰላችሁ እዛ ቦታ ለመቀጠር ስትሄዱ guys ቀጣሪው ከናንተ የሚፈልገው ነገር ምንድነው አንደኛ ቫልዩ ታመጣላችሁ ወይ ሁለተኛ ደግሞ can you make me money ምክንያቱም they are paying you አይደል ስለዚህ የሚከፈላችሁ ገንዘብ ስታመጡ ብቻ ነው so for me usually ያን ነገር ላይ ነው ፎከስ ማድረገው ገንዘብ የሚያመጡበት ፖቴንሻል ካለ I always tell them ለምን እንደነገርኳችሁ ስለነሱ ከግር እስከ ራሳቸው አጥንቼ ስለሚል of course ስለኔ personal experience ብነግራችሁ አያልቅም trust me ብዙ ቦታ ሰርቼ ስለማቅ ግን I hope ይሄ ነገር በትንሹ እንደሚረዳችሁ okay so ask the damn question ጥያቄ ያላችሁ ትባሉ ዝም አትበሉ don't because አብዛኛው ሰው ዝም ስለሚል እናንተ ግን if you go that extra mile they know that you have it in you they want that and of course በስተመጨረሻ ደግሞ እዚሁ ካታጎሪ ላይ ምንድነው መላችሁ መሰላችሁ በዞን ኦፕን በሆነው ፖዚሽን ማለትም ሊቀጥሯችሁ በፈለጉበት ፖዚሽን ላይ talk about ምን ልታረጉ እንዳሰባችሁ ይሄኛው kind of visionአችሁን ይናገራል okay so አሁን ለምሳሌ ስለ ድርጅቱ already vision ካወቃችሁ and additionally ደግሞ እኔ እዚህ ቦታ ላይ ብቀጠር ይሄንን ነገር አደርግላችኋለሁ ካላችሁ they know that you did your homework okay ይሄ ነገር በጣም ትልቅ golden ticket ነው and ከገባችሁ በኋላ ደግሞ ይሄንን አደርጋለሁ ስትሉ you literally promising to yourself or ደግሞ ለራሳችሁ ያንን ነገር ቃል እየገባችሁ and they know exactly ይሄን ያህል ደግሞ የቤስራውን ከሰራችሁ deliver እንደምታደርጉት ያምኑባችኋል so promise again can go along I hope እንግዲህ በትንሹም ቢሆን you get the point okay of course ስለዚህ ነገር በረም ዲቴል ገብቼ ላስረዳችሁ እችላለሁ ግን hopefully ይሄን ቪዲዮ የምትመለከቱ ሰዎች በቀላሉ ላስረዳችሁ በሚል ነው ይሄንን እንዳለ ተነተንኩላችሁ of course ጊዜ ደግሞ እንደማደርገው ቪዲዮችን ከመዝጋቴ በፊት additional bonus ቲፖችን እሰጣችኋለሁ let's get to it መጀመሪያው is be a good listener okay ማንም ሰው ቶካቲቭ የሆነ ሰው አይወድም always learn and always አዳምጡ በማዳመጥ ብዙ መልሶችን ማግኘት ትችላላችሁ instead of በመለፍለፍ okay and እንዲሁም ደግሞ በማዳመጥ ስለ ካምፓኒ ብዙ ነገሮችን ማወቅ ትችላላችሁ and በማዳመጥ ደግሞ ዝም ስትሉ you see who's actually true to this job and who's fake to be honest ምክንያቱም ብዙ ሰው መስሪያ ቤት ከገባ በኋላ ማይሆን ተራካው ስለሚገባ ማለት ነው ሁለተኛው ደግሞ ሁሉ ጊዜ ኢንተርቪው ላይ ስትሄዱ ከገባችሁበት እስከምትወጡበት ድረስ engage at all times engage መሳቅ ካለባችሁ ሳቆ if you have to make a joke if you have to entertain them do that okay whatever it is do the same thing even ከጥያቄው ወጣችሁ ስለሌላ ፐርሰናል ነገር ኮምፕሊመንት መስጠት ካለባችሁ do that say like oh my god ፀጉርሽ ያምራል or oh my god ልብስሽ ያምራል I love it you know do that እንደዚህ አይነት ቦንድን ክሬት የምታደርጉ ሰዎች ካላችሁ by nature እናንተ ማለት ትልቅ successful የምትሆኑ ሰዎች ናችሁ ምክንያቱም you see between the lines and then ነገሮችን ዲል ማድረግ and ነገሮችን negotiate እና ዲል ማድረግ ትችላላችሁ ሌላኛው ደግሞ ማድረግ ያለባችሁ ነገር is show your personality can go a long way ለምሳሌ አሁን እኔ ላይ ከመቀጠሬ በፊት ማሳያቸው ነገር ምንድነው ምን አይነት ሰው እንደሆንኩኝ and what I like to do usually ከገባው በኋላ ምንም አይነት ፎልት እንዲመጣ አልፈልግም and usually ደግሞ እንዴት ነው just because ሳቂታ ስለሆንኩኝ everybody ይደፍረኛል ማለት አይደለም እሱንም I draw the line ከዛ በተረፈ ግን በተቻለ መጠን my happy side my ጎበዝ side everything ለማሳየት ሞክራለሁ so show your personality ከሌሎቹ ትንሽ
ፈርዘር የሚያስኬዳችሁ እሱ ነገር ስለሆነ በስተመጨረሻ like my last tip እና በጣም ኢምፖርታንት ዋን ደግሞ እንደሆነ ታውቃላችሁ do not share too much like don't share too much look I know እስካሁን ድረስ አውራ engage አድርጉ አስቋቸው ነው ብያለሁ አይደለ again ለከት ይኑራችሁ when I say this like ራሳችሁን አሳልፋችሁ አትስጡ because በጣም ጎበዝ እንደሆናችሁ ሲያዩ and በጣም ደግሞ ፖቴንሻል እንዳላችሁ ሲያዩ most of the people they like to take advantage of that and ያንን ነገር ደግሞ አብዛኛው ሰው ስራውን ለማግኘት ሲል ግድ የለም ብሎ ይረገጣል but don't do that be smart about this እቺኛዋን ብቻ የመጨረሻውን ቲፕ ወስጄ እመኑኝ 3 ሰዓት ቪዲዮ መስራት እችላለሁ especially መስሪያ ቤት ላይ ሲመጣ I know how horrible it is እዚህ ሀገር ላይ I'm not saying ሁሉም ጋር ግን እኔ ያጋጠመኝ ነገር ስላለ so እንደዚህ አይነት ነገሮች ላይ ግን ሲመጣ guys ጠንቀቅ በሉ don't share too much and ሁሉ ጊዜ ደግሞ read the room እሺ read the room if they are like fun ምናምን ነገር ከሆኑ do that if not it's okay ሌላ ታክቲክ መጠቀም ትችላላችሁ okay so በትንሹ ቢሆን ይሄንን ይመስላል እንግዲህ አንዳንዶቹ it's fun አንዳንዶቹ ደግሞ በጣም ፕሮፌሽናል but ኢንተርቪው ላይ ስትሄዱ በትንሹም ቢሆን ይሄ ነገር ይጠቅማችኋል ብዬ አስባለሁ if you have any question any suggestion let me know in the comments okay yeah and ምናልባት ደግሞ አዲስ ከሆናችሁ guys subscribe በማድረግ ፋሚሊያችንን join አድርጉ አብረን እንደግ and of course OG ከሆናችሁ ደግሞ ቴሌግራም ቻናላችንን follow ማድረግን እንዳትረሱ I mean subscribe አድርጉ እዛ ላይም ከዚ everyday ብዙ አይነት ነገሮችን ስለምናወራ like the big family እዛ ቦታ ነው ያለው and lastly ደግሞ አዲሱ ቻናሌን መቀላቀል እንዳትረሱ especially ሴቶች ከሆናችሁ definitely ይጠቅማችኋል ያኛው ቻናል is because ቁጭ ብለን ዲቴል ነገሮችን የምናወራበት እኔ እህታችሁ በብዙ አንግሎች ብዙ ነገሮችን የምመክራችሁበት የምመክርበት channel ስለሆነ okay yeah so yeah I guess that's it I'll see you next time I hope this video helps you a lot bye